እንደምን አላችሁ እስኪ ዛሬ የየዕለቱ ሎ ምን እንደሚመስል ላሳያችሁ በቪዲዮ እየቀረስኩ ማስተላልፍላችሁ የእጽዋት መልእክቶቼ እጽዋቶቹ ተሰብስበው በቤቴ ምን አይነት አገልግሎት እንደሚሰጥባቸው ተመልከቱ ላለፉት ሶስት ዓመታት እግዚአብሔር በሰጠኝ እውቀት እንዲሁም በእሱ ኃይልና ምህረት በየቀኑ በርካታ ቁጥር ያላቸውን ሰዎች ሳገለግል የአገልግሎት አሰጣጥ ሂደቴም ደግሞ እድሜያቸው ከሰባት ዓመት በታች ያሉ ህጻናትን እንዲሁም እድሜያቸው ከ65 ዓመት በላይ ያሉ አዛውንት አረጋያንን ምንም አይነት የአገልግሎት ክፍያ ባለማስከፈል ነው ለዚህም በቤቴ መታችሁ የአገልግሎት ተጠቃሚ የሆናችሁ በሺ የምትቆጠሩ ሰዎች እናንተ ምስክሮቼ ናችሁ ወደፊትም ይህንን ተግባሬን እቀጥልበታለሁ አሁን አሁን በቅርብ የተጀመረ አዋቂና ጉልማሶች ላይ መደበኛ የክፍያ ሂደት ይኖራል ሕፃናትና ረጋው ያለይ ግን መቼም ቢሆን ህፃናት ገና ለአቅም ሳይደርሱ እንዲሁም ደግሞ ለሀገርና ለህዝብ ያገለገሉ አዋቂዎች ላይ ክፍያ አልጠይቅም ያ የኔ መርህ ነው ሀገራችን ኢትዮጵያ አላትምላችሁ የገጸ ምድር በረከት ሁላችንም አውቀንና ተረድተናቸው እንድንጠቀምባቸው እንጂ ለአንድ ሰው ብቻ በተናጠል የእሱ የግሉ መጠቀሚያ እንዲሆኑ እኔ ምንም አይነት ፍላጎቱም የለኝም ለዚህም ነው በየለቱ የእጽዋትን ጠቀሜታ በአይነትና በመረጃ አስደግፌ መለቅላችሁ ሌላው አያይዥ የምነግራችሁ እነዚህ እነዚህ አይነት መረጃዎችን በመለቅ ሰዓት የእኔን ድምፅ ለተለያዩ መረጃዎች የሚጠቀሙ ግለሰቦች ቁጥራቸው እየተበራከተ መጥቷል በእርግጥ መልእክቱ መናገራቸውን አልጠላውም ግን ልክ ላልሆነ እጽዋት ድምፄን ሲጠቀሙ አያለው እና ላይ ጥንቃቄ አድርጉ በተረፈ እኔው የገበሬው ልጅ ዮሐንስ ሽፈር ሆነኝ ሰላሙን